Waggoottan 17 dura magaalaa Dirree Dhawaatti sababa lolaatti tasa uumameen lubbuun namoota hedduu yoo darbu gaagaamni qabeenyaa guddaan ga'uun isaanii yaadatama. Balaa kana hordofuun bulchiinsi magaalattii Laggeen Gama Lameeniin lolaadhaaf saaxilaman irratti baasii birrii miiliyoona 1 oliin dallaa ittisa lolaa ijaaraas tureera. Akkasumas hojii eegumsaa fi kunuunsa qabeenya uumamaa gaggeessuun bishaan aanaalee ollaarraa madda lolaa ta'an irratti jijjiirama bu'uuraa fiduun danda'ameeras jedhameera. Ittaanaan kantiibaa bulchiinsa magaalaa Dirree Dhawaa obbo Ibrahim Yusuf tajaajila oduu Itoophiyaatti akka himanitti biqiltuu waggoottan 4 darban sagantaa shara magariisatiin dhaabame ittisa lolaa keessatti gumaacha isaa taasisaa jiras jedhan. ብዙ ጊዜም በጎርፍ ተጠቅተናል። የ98ቱ ጎርፍ ብዙ ዜጎቻችንን ህይወት አሳጥቷል። የሩይ ዱዳፍ ሰበበ ሎላ ተሳካናን ልቡነ ሞቴ ዱደምኔራ ከሰቱ በርኩድ ሰገል ሰገልተ ሚሰዲት ኬስ ልቡነ ሞቴ ዱ ኢትደምኔራ ቄፊ ቀበኝ ሳኒ ራይስ ቡቃሲራ ባላከናን ዋሂዱ ታኔራ ኤርገበላንኩ ሙደቴስ ሆጂወን ኢትሳይዱን ፉደተማ ቱረኒሩ ፕሮጀክቲ ከነ ጉባ ዳንገጀላት ሆጂኔ ጉምሳፊ ኩኑን ሰናኖ ታስፈማ ፊጅራ ከሰቱ ሆጂ በላ ዱርሳይቲ ሶፍታስፈሚ ሆጂ ጉዳዳም ከናኒስ ዳብን ቢቅልቱ አሻራ መገሪ ሳፍ ጥይፈነን ጉዳን ከነሜራ ቢቅሉን ዳበተን ዱን ቀበቹን በልቼቲ ሳስጅሩም ሆጂ ቅሊን ሰናኖ ጅጅሩ ከሰት ሾሮ ጉዳስ ቀቦም ከናፉ ከነዱራ ሉላንተሳ ሐዋስ ከኛ ሚዳ ቱሬቲሱን ደንዳሜ ጅራም ቁናምቡላኒስ ነጋር ገቴራም ኩን ቡዋሚሶ ማሻራ መገሪሰት ጀኔ ፉረቹ ደንዴኛም ይሄ እንግዲህ ያሮንጋዳ ያሻራው ውጤት ነው ብለን ነው የምንወስደው። ኢተነት ጋፈተመነባ ታይታ ዳንዲወኒ ቡልቺንዘ መጋላ ድሬ ዳዋ ያሲን አህመድ ደላን ኢትሰሉላ ወጎተን ደርበን ኢጃራሜ ረኮከና ሐለን ህርሱ ኢብሱን ወጂዋን ከነን ጭምሱ ፊ ቡራሌ ሚሶማ ሎላ ሮባ ፍራሳ ደርቤ ሙደቴን በርባዳን ዴብሰን ኢጃሩ ፕሮጀክት ከና ቀርሺ ሚሊዮን ዲባ ፍሪ ፊ ሰገልተም የፍሪን ሆጀተ ማከጅሩ ኢብሰን 494 ሚሊዮን አካባቢ ሚደርስ ብር ተመድቦ ለዚህ መሰረተ ልማት ጀክቲ ከናፍ ገረቀርሽ ሚሊዮን ድባ ፍሪፊ ሚሊዮን ሰገልተም ያፍሪቲ ከንቴል ማመሙ ረመደሙን ሪክቾታፊ ሆጂን ኩኑን ሳፊ ጉም ሰብዮፊ ቢሻኒ ወጀ ተማጅራም ከናፉ ሐዋሳ ኬኛ በላሉላ ከነራ በራሩፍ ሆጂን ጀጀቢሳን ወጀ ተማጅራም ሉላን ዮዱፉ መነነማ ዲጉን ልቡነ ማስኒ በሌሳ ከናፍ ሐዋሳ ኬኛ ራበራሩፍ ጥየፈነ ጉዳን ከነሜራም ከፍተኛ በጀት ወጥቶበት ማለት ነው እየተሰራ ነው ገና ከነመለይ ሰከቦያ ሲንጀደኒቲ ቦለ ቢሻኒ ሎላ ጉርጉዶ ረቲ ሚሶምኒ ደላይ ጉምሰሉላ ከናንዱራ ኢጃረሜ ፈየደሙ ማሳይት ፉፊንሳ አከቀባቱ ከንገርጋሩ ሆጀቻ ጅራቹ ካሰን ኦቦ እስማኤል ወልዱ ፊ ዩሱፍ አብደላ ጅራቶ ተማጋላ ድሬ ዳዋ ናኖ አለገደቻቱ ጅራታ ዮተው ፕሮጀክቲ ሙቱ ማረኮ ከነቲ ሱፊ ጃሬ ጅጅረማ ቡራ ፊዳ ጅራስ ጀዱም በያመቱ ሲመጣ ይሄን ምሰብሮ በለጽገን ወጋው ጋዳኒ ከነን ጨጨፍሳሉ ላኩን ልቡነማ ይዱሚዴ ዋኔዱቱ በደን ልቡን ነማይዱ በዴቱሬም አማ ዋንጋሪቱ ሁጀተ ማጅራ አሁን ጥሩ ነው አይ በጣም ጥሩ ነው ሞቱማን ካነኑ ቶልቺቴቲ አከብሽ ቢየን ቱፉቴ ወልያን አከብ ዋን ጥረቻው ሐናሐና ፉዴ ዲሴን ውዴም አከሰኑ ቶልቺ ጅራ ሞቱማ ማታን ታብሉ ታም አንቀው መተኛ ታያየለ ጎዱ መጅራ ዋንሞ ወጂነማን ተነተጎኔ ጎዱ ጅር ጅርቶ ሞቱማ ተኛ መታን ታብሉ ጀር በላ ሉላ ቡልቺን ሰመጋላ ድሬ ዳዋቲ ወተበጂ ዲደም ይሰደ በርኩዳ ሰገል ሰገደም ይሰደ ሙደተ ቱሬን ልቡ ነሞታ ዲበለማ ፊሸንተም ይጃ ገላፈቹን ኢሳስ ኒ ያደተማም